ሰላም ጤና ይስጥልኝ። የብርቅርቅታ ትረካ ተከታታዮች አሌክሳንድራና ሚጋንን ፓተርሰን ወደ አሳዳጊዎቻቸው ከሂላሪ ነጥቆ እንደወሰዳቸውና ሂላሪ ብቻዋን ከኤሊን ጋር እንደቀረች ተርኬ ነበር ክፍል 27ን ያቆምኩት። ቀጣዩ ክፍል አሁን ይቀርብላችኋል። ብርቅርቅታ፣ ደራሲ ዳንኤል አስቲል፣ ተርጓሚ አቢ ደምሴ። ክፍል 28 ቀጥሎ ይቀርብላችኋል። እህትማማቾቹን ጨክኖ ያለያየው ስጋን ከስጋ ቆራረጠው ፓተርሰን ሂላሪን በስልክ አግኝቶ ሊያነጋግራት ብዙ ጊዜ ሞክሮ ነበር። ሂላሪ ግን ከእርሱ ጋር ለመነጋገር አንዴም ፈቃደኛ ሆና ወደ መነጋገሪያው አልቀረበችም። ውሎም ባደረ መጠን ፓተርሰን ስልክ መደወሉንም እስከናካቴው ተወው። ስለ አሌክሳንድራ እና ስለ ሚጋን ሁኔታ ግን በቅርብ ይከታተል ነበር። ሁለቱም ሕፃናት በእንክብካቤ በመያዛቸው እንደ ድሯቸው የደስደስ ያላቸው ልጆች ሆነዋል። የአሌክሳንድራ የጉዲፈቻ አባትና እናት የሆኑት ቦርሃምና ማርጋሬት ሀብታሞች በመሆናቸው እንደ ብርቅ ለሚያዩት ለአዲሷ ልጃቸው የግል መምህር ቀጥረውላት ነበር። ዴቪድ እና ሬቤካም ሚጋንን ከነፍሳቸው አስበልጠው ይወዷት ነበር። የገና በዓል ሊዳረስ ሲል ሂላሪን ለማየት ወደ ቦስተን ሄዶ ነበር። ፓተርሰን ከመኪናው ወርዶ ወደ ቤት ሲገባ በመስኮት ያየችው ሂላሪ በጓሮ በር ወጥታ ግቢውን ለቃ ሄደች። ወደ ቤት የተመለሰችውም የፓተርሰን መኪና የቆመችበትን ስፍራ ከለቀቀች በኋላ ነበር። ፓተርሰን ሂላሪ ሆነ ብላ እንደተደበቀች ያውቃል። ቢያገኛትም ኖሮ ልታነጋግረው ፈቃደኛ እንደማትሆን ግልጽ ነበር። የእርሱ ፍላጎት በአይኑ አይቷት ስለ ሁኔታዋ ለመረዳት ነበር። ግን በመደበቋ ሳያያት ተመልሶ ሄደ። ስለ ሂላሪ ምንም ሳያውቅና ሳይሰማ ዓመት ያህል አለፈ። በመሃሉም የአሌክሳንድራ የጉዲፈቻ አባት የነበረው ሚስተር ጎርሃም በልብ ድካም በሽታ ሳይታሰብ ሞቶ ነበር። ወደ ዓመቱም መጨረሻ ላይ ዴቪድ እና ሬቤካ የተሻለ ሥራ ስላገኙ ከኒውዮርክ ለቀው ወደ ካሊፎርኒያ ሚጋንን ይዘዋት ሄዱ። የጎርሃምን ባለቤት ማርጋሬትን ለመጨረሻ ጊዜ ያያት በባሏ የቀብር ስነ ስርዓት ላይ ነበር። የስራ ውጥረት ስለነበረበትም ሂላሪን ያስታወሳት የሚቀጥለው የገና በዓል በደረሰበት ወቅት ነበር። መኪናውን ወደነ ኢሊን ቤት በሚወስደው መንገድ መጠምዘዣ ላይ አቁሞ ሂላሪን ሳታስበው ደረሰባት። ፊቷንም ሲያየው ደነገጠ። በገርጣት ብቻ ሳይሆን ከፊቷ ላይ የሚነበበው ሌላ መልእክት ነበር። የጥላቻና ተስፋ የመቁረጥ ሁኔታ ታየውና ስጋትን ገባው። ወከር ሕይወቱን ባጠፋበት ዕለት የነበረው አይነት አመለካከት ነበር በሂላሪ ገጽታ ላይ የሚነበበው። ሊያነጋግራት ሊያጽናናት ብዙ ሞከረ፣ ግን አንዳችም መልስ አልሰጠችውም። በመጨረሻ ላይ ተሰናብቷት ሲወጣ አንድ የተስፋ ጭላንጭል ታየው። ያ እንደዛ ይቀፍ የነበረው ቤት የውስጥ ይዞታ ፍጹም ተቀይሯል። የቤቱን ንጽህና፣ የእቃዎቹ አቀማመጥ እንከን የማይወጣለት ነበር። የኢሊንም አለባበስ ለመጀመሪያ ጊዜ እንዳየው ሳይሆን የጸዳ ነበር። ኢሊን ራሷን መጠበቅ ጀምራለች ማለት ነው ሲል አሰበ። እንደዛ ሳይሆን በቤቱ ውስጥ ለተደረገው ለውጥ ምክንያቷ ሂላሪ ነበረች።
ልብስ የምታጥበው ቤት የምትወለውለው ምግብ የምታዘጋጀውና በግቢ ውስጥ የነበረውን አረም የምታርመው የአበባውን ቦታ የምትኮተኩተው ሂላሪ ብትሆንም በትምህርቷም አትሰንፍም ነበር። የሚያነጋግራት አንድም ጓደኛ የላትም፣ እንዲኖራትም አትፈልግም። የኔ የምትለው ቤት ቢኖራት ኖሮ ግን ሂላሪ ብቸኛ ባልሆነች ነበር። መምህራን የሚሰጧትን የቤት ሥራ እስከ እኩለ ሌሊት ድረስ ስትሰራ ታመሻለች። የፈተና ውጤቷም ከፍተኛ ነበረ። ኤሊን ማናቸውንም የቤት ኃላፊነት ለሂላሪ ሰጥታታለች። ቢራ መጠጣቷንም እንደቀጠለች ቢሆንም ከቅርብ ጊዜ ወዲህ ሰውነቷ እየመነመነ መሄድ ጀምሯል። በተለያዩ ሐኪሞችም ተመርምራለች፣ ግን የተሰጣት መድኃኒት ሁሉ አንዳችም ፋይዳ አልሰራላትም። ምናልባት አየር ብትቀይር የሚሻላት መስሏት ለባሏ ለጆንስ አጫውተዋለች። እርሱም ወደ ሞቃታማው ወደ ፍሎሪዳ ግዛት ይዟት ለመሄድ ወሰነ። ሂላሪ ተከትላቸው ከመሄድ በስተቀር ሌላ አማራጭ አልነበራትም። እድሜዋ 18 እስከሚሞላት ድረስ ቢበድሏት ቢያንገላቷት ጥርሷን ነክሳ መቆየት ነበረባት። ከዛ በኋላ ግን እህቶቿን መፈለግ ትጀምራለች። እንደምታገኛቸውም እርግጠኛ ነበረች። አክሲን አግኝታ እንደ ሕፃንነቷ ወርቃማ ጸጉሯን ስታበጥርላት ይታያታል። ሚጋንን እንደ አራስነቷ ከአንገቷ ለጥፋ አቅፋት በሕፃን ትንፋሿ ጉንጯን ስታሞቀው ይሰማታል። እና አንድ ቀን እህቶቿን እንደምታገኛቸው እርግጠኛ ነበረች። ኤሊን ህመሟ እየጸናባት በመሄዱ ምግብ ተለከላት። እንደ ልቧም መንቀሳቀስ እያቃጣት በመሄዱ ጆን በፍሎሪዳ ግዛት ውስጥ ጃክሰንቪል ወደምትባል ከተማ ወሰዳት። የገናንም በዓል ያሳለፈችው በአልጋ ላይ ነበር። ኤሊን ወደ ሞት እየተቃረበች ለመሆኑ ግልጽ ቢሆንም ባሏ ጆንስ እስከዚህም ጭንቀት አልገባውም። የሚመጣው አምሽቶና በስካር ጢምቢራው ዞሮ ነው። የሚተኛውም ለብቻው ስለነበረ ባሻው ሰዓት ገብቶ ባሻው ሰዓት ይወጣ ነበር። ኤሊን ሆስፒታል እንድትገባ ጎረቤቶቿ ቢጨቀጭቋትም አልፈለገችም ነበር። ባሏንም ቢያማክሩት ለሆስፒታል የሚከፈል ገንዘብ የለንም ሲል መልሶላቸዋል። ስለዚህ ኤሊንን የማስታመሙ ኃላፊነት በሂላሪ ላይ ተጣለ። ሂላሪም ከኤሊን መኝታ ክፍል ወለሉ ላይ ያነጠፈች ነበር የምትተኛው። ኤሊን እንደዚህ ባልጋ ቁራኛ ተይዛ እንኳን ለሂላሪ አታዝንላትም ነበር። ከትምህርት ቤት እንደተመለሰች አንድም ሳታርፍ ይህንን ስሪ፣ ይህንን እንዲህ አድርጊ እንዳለቻት ነበር የምታመሸው። ከእንቅልፏም ቀስቅሳ የሽንት ሳህን አምጪልኝ፣ ብርድ ልብስ ደርቢልኝ፣ ስራ ሳንሰርሽኝ የማትላት የማታዛት ነገር አልነበረም። ወደ ፍሎሪዳ በሄዱ በአመት ከመንፈቁ ኤሊን አረፈች። በዛ ጊዜ ሂላሪ 12 ዓመት ሆኗት ነበር። ኤሊን በሞተችበት ዕለት ልሳኗን ዘግቷት ነበር። አይኖቿንም ከጎኗ በማትለየው ሂላሪ አይኖች ላይ እንደ ሰካቻቸው ነበረች። ለመናገር የምትፈልገው ነገር እንዳለ ሂላሪ ገብቷታል። ያም ሆኖ ግን ሂላሪ ከኤሊን አንደበት በጎ ቃላት ይወጣሉ ብላ አልገመተችም። ያው ስድብና እርግማን ብቻ ነው።
ኤሊን አንዲትም ቃል ሳትተነፍስ ሞተች። ወዳድማጮች የክፍል 28 ቆይታችን በዚህ ተጠናቀቀ። በክፍል 29 እስከምንገናኝ ሰላም ቆዩኝ።